ሰላም ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ ያልኩኝ ወደ ዛሬ ትምህርት አገባለሁ። ዛሬ ትምህርታችን map enlargement and map reduction። map enlargement ስንል አንድ ካርታ ጥልቅ የሆነን መረጃ እንዲይዝ ማድረግ ሲሆን map reduction ስንል ደግሞ አንዳንድ ካርታዎች highlight information ወይንም ዋና ዋና የሚባሉ መረጃዎች በካርታ ውስጥ የሚካተቱበት ሂደት map reduction ተብሎ ይጠራል። Map enlargement is, it shows more detailed information of an area. የአንድ ቦታን ዴቴል ወይም ጥልቅ የሆነን መረጃ በካርታችን ላይ የምናሰፍርበት ሂደት map enlargement ይባላል። ይሄ ሂደት ሶስት ነገሮች በውስጡ ያካትታል። አንደኛው ኢንፎርሜሽን ነው፣ ካርታው የሚይዘው መረጃ ነው። ሁለተኛ የካርታው ስኬል ነው። ሶስተኛ ካርታው የሚሸፍነው ቦታ ወይንም ኤሪያ ነው ማለት ነው። ስለዚህ ኢንፎርሜሽኑ የሚይዘው ምንድን ነው ማለት ነው? ዲቴል ኢንፎርሜሽን ይሆናል ማለት ነው። ዲቴል ወይንም ጥልቅ የሆነ መረጃ ይሆናል ማለት ነው። ዲቴል ኢንፎርሜሽን ይይዛል ማለት ነው። ስኬላችን ምን ይሆናል? ላርጅ ስኬል ይሆናል ማለት ነው። ላርጅ ስኬል። ኤሪያል ከቨሬጅ ደግሞ የሚሸፍነው ቦታ በጣም ትንሽ ወይም ስሞል የሚባል ነው ማለት ነው። ለምሳሌ በአንድ ማይክሮስኮፕ ውስጥ አንድ ትንሽ የቅጠል በጥሰን በማይክሮስኮፕ ስናያት ዲቴል ወይም ጥልቅ የሆነው መረጃ ያሳያል። እንደዛ ሁሉ ማፕ ኢንላርጅመንት ሲባል ዲቴል ኢንፎርሜሽን የያዘ ላርጅ ስኬል እንዲሁም ስሞል ኤሪያ ከቨር የሚያደርጉ ካርታዎች ናቸው ማለት ነው። እንግዲህ ማፕ ኢንላርጅመንት ካልኩሌት ስናደርግ የተሰጠን ስኬል ሲባዛ በተሰጠን ቁጥር ቀጥታ እናባዛዋለን ማለት ነው። ለምሳሌ ብንወስድ የተሰጠን ካርታ 1 ለ100 ሺህ ቢሆን 1 ለ100 ሺህ ይሄን ካርታ ኢንላርጅ ኢት 2 ታይምስ 2 እጥፍ ካርታውን አሳድጉት ብንባል ምን እናደርጋለን? 1 ለ100 ሺህ ሲባዛ በ2 እናደርገዋለን። ስለዚህ ይሄ ማለት 1 ለ100 ሺህ ሲባዛ በ2 እናደርገዋለን። እንግዲህ በሂሳብ ስናባዛው 1ን ከ2 ጋር 2 በውስጥ አዋቂነት 1 አላት 100 ሺህ ከ1 ጋር ይሆናል ማለት ነው። ስለዚህ እንደመጣ 2/100 ሺኛ ይሆናል ማለት ነው ስናባዛው። ይህን ስናካፍለው ሁልጊዜ ማፓችን ስኬል መገለጽ ያለበት በካርታ ላይ ሁልጊዜ 1 ሴንቲሜትር ነው የሚገልጸው። ስለዚህ 1 ሴንቲሜትር ሪፕሬዘንት ሃው ማች የሚለውን እንገልጻለን ማለት ነው። ምክንያቱም ስኬል እዚህ ኳልኩ ማፕ ዲስታንስ ኦቨር ግራውንድ ዲስታንስ ስለሆነ ማለት ነው። ስለዚህ ማፕ ዲስታንሳችን በ2 1 100 ለ2 50። ስለዚህ የካርታችን ስኬል ስንት ነው ማለት ነው? 1 ለ50 ሺህ ይሆናል ማለት ነው። ስለዚህ ካርታ ቁጥር አነሰ ጨመረ አንሷል። ስለዚህ ቁጥሩ ትንሽ ከሆነ ማፑ ኢንላርጅድ ማፕ ይሆናል ማለት ነው። ለምሳሌ ኢፍ ዊ ኢንላርጅ ማፕ ዊዝ ስኬል ኦፍ 1 to 200,000 2 ታይምስ ዋት ዊል ቢ ዘ ስኬል ኦፍ ዘ ማፕ። ስለዚህ ፕሪቪ የተሰጠን ስኬል ስንት ነው? 1 ለ200 ሺህ ነው። ስለዚህ 1 ለ200 ሺህ ሲባዛ በ2 እናደርገዋለን። ስንት ይመጣል? 2 200 ሺኛ። ስለዚህ በ2 1 በ200 ሺህ አዲሱ የካርታችን ስኬል 1 ለ100 ሺህ ይሆናል ማለት ነው። ይሄ ኢንላርጅድ ማፕ ብለን እንገልጸዋለን ማለት ነው። ስለ ቀጥታ በተሰጠን ሙሉ ቁጥር የምናባዛበት ሂደት ማፕ ኢንላርጅመንት ተብሎ ይጠራል። ሁለተኛው አማውንት ኦፍ ኢንላርጅመንት ነው። አንድ ካርታ በምን ያህል መጠን ጨመረ ወይንም ቀነሰ የሚለውን ኢንላርጅመንት ሲባል ግን አንድ ካርታ በምን ያህል መጠን ጨመረ የሚለውን የምናሳይበት ሂደት ነው ማለት ነው። ምን ያህል ኢንላርጅ ሆኗል፣ አድጓል የሚለውን ምን ያህል ዲቴል ኢንፎርሜሽን ይዘዋል የሚለውን የምናውቅበት ነው ማለት ነው። A map with a scale of 1 to 400,000 is enlarged to 100,000. How many times is the scale increased? ስለዚህ አማውንት ኦፍ ኢንላርጅመንት ስንፈለግ ፎርሙላችን ዘ ዲኖሚኔተር ኦፍ ዘ ስሞል ስኬል ሲካፈል ዘ ዲኖሚኔተር ኦፍ ላርጅ ስኬል ይሆናል ማለት ነው። እንግዲህ ሂሳብ ላይ ስትማሩ ለአልና ታዕት የሚባል ማለት ነው። ዲኖሚኔተር ኤንድ ኖሚኔተር። ለምሳሌ 2 1ኛ ብዝ ብዬ ብጽፍ 2 ኢዝ ዲኖሚኔተር 1 ኢዝ ሶሪ 2 ኢዝ ኖሚኔተር 1 ኢዝ ዲኖሚኔተር ይሆናል ማለት ነው። ስለዚህ ኖሚኔተር ኤንድ ዲኖሚኔተር ብለን የምንገልጸው ነው ማለት ነው። ስለዚህ አሁንም ኤ ኦቨር ቢ ብዬ ብጽፍ ምሳሌ ኤ ኦቨር ቢ ብዬ ብጽፍ ኤ ኦቨር ቢ ኤግዛክትሊ ኤ ኦቨር ቢ ብትጽፍ ኤ ኢዝ ኖሚኔተር ቢ ኢዝ ዲኖሚኔተር ነው ማለት ነው።
ስለዚህ ተሰጠን ስኬል በዚህ መንገድ እንወስዳለን ማለት ነው። ይሄ ማለት አንድ ለ400 ሺህ ስንል 1 is numerator 400,000 is denominator 1 to 100,000 is 1 is numerator 100,000 is denominator. ስለዚህ amount of enlargement is equal to denominator of small scale. small scale ማለት ቁጥሩ ትልቅ የሆነው ነው ብለናል። ስለዚህ አንድ ለ400 ሺህ ነው 400 ሺህ ሲካፈል denominator of large scale ሲባል ደግሞ የተሰጠን ስኬል በጣም ቁጥሩ ትንሽ ከሆነ large scale ይባላል። ስለዚህ 100 ሺህ ነው ማለት ነው። ይህን ስናከፍለው 4 ይሆናል። ስለዚህ amount of enlargementችን 4 times the map is increased. ሁልጊዜ amount of enlargement ስንፈልግ ትልቁ ቁጥር ለትንሹ ቁጥር ነው የምናካፍለው ማለት ነው። በስኬል ህግ መሰረት ግን ትልቁ ቁጥር ማለት small scale ሲሆን ትንሹ ቁጥር ማለት ደግሞ large scale ይሆናል ማለት ነው። በቀጣይ የምናየው map reduction ነው። map reduction provides less detail or highlight information. highlight ወይ ዋና ዋና የሚባሉ መረጃዎች የምናገኝበት ሂደት map reduced map ይባላል። the scale of the map decreases the size of the map decreases. እንግዲህ ማፑ ስኬል በቀነሰ ቁጥር የሳይዙ የካርታውን ሳይዝ ዲክሪዝ ያደርጋል ማለት ነው። scale of the map ሲባዛ 1 over x ነው አድርገን ነው የምንሰራው። በዚህ ጊዜ የተሰጠን ማንኛውም ቁጥር 1 2 3 4 5 ቢሆን 1 over 1 1 over 2 1 over 3 ያደርገን ነው የምንሰራው ማለት ነው። ለምሳሌ if we reduce a map with a scale 1 to 100,000 by 2 times what will be the scale of the map. ስለዚህ ምን እናደርጋለን እዚህ ጋር previous scaleያችን ምን እናደርጋለን 1 ሲባዛ 1 ለ200,000 1 ለ200,000 times 1 over እናደርጋለን 1 over 2 እናደርጋለን ማለት ነው። እንግዲህ መጀመሪያ ስኬላችን ይሄ ምናከፍለው ወይ እናባዛዋለን ማለት ወታችኛውን ስኬሉን ነው ላርጅ እናደርጋለን። ስለዚህ 1 ለ400,000 ነው የተሰጠን ስኬል አንድ አራት ቁጥሩ ጨመረ ቀነሰ ከመጀመሪያ ጨምሯል። ስለዚህ ቁጥሩ ትልቅ ከሆነ ማፕ ሪዱስድ ማፕ ተብሎ ይጠራል ማለት ነው። ስለዚህ የተሰጠን ቁጥር ለምሳሌ 1 times 2 times 3 times 4 times ከተባላችሁ መታረጉት ምንድነው 1 over 2 1 over 3 1 over 4 አርጋችሁ ነው የምታባዙት ማለት ነው። ሁልጊዜ ሙሉ ቁጥሩ ወደ ፍራክሽን እንቀይረዋለን ማለት ነው። ስለዚህ ከታች ያለውን ፍራክሽን ነው የምናባዛው ማለት ነው። ኢንላርጅ ከሆነ ግን ከላይ ያለውን ቁጥር ነው የምናባዛው ማለት ነው። ኢንላርጅ ከሆነ ከላይ ያለው ቁጥር፣ ሪዱስድ ከሆነ ከታች ያለው ስኬሉ ነው የምናባዛው የሚሆነው ማለት ነው። ዲ አዘር ዋን ኢዝ ማፕ ሪዳክሽን። እንግዲህ ማፕ ሪዳክሽናችን ስንፈልግ አማውንት ኦፍ ሪዳክሽን ስንፈልግ የተሰጠን ስኬል አለ 1 ለ100 ሺህ ሪዱስድ ቱ 200,000 ሃው ሜኒ ታይምስ ዘ ስኬል ኢዝ ዲክሪዝ፣ በምን ያህል መጠን ካርታችን ቀነሰ። amount of reduction ፎርሙላችን የሚሆነው the denominator of large scale over denominator of small scale. ቀድም ያለው ምንድነው? ትልቁ ቁጥር ምንድነው ያለው? small scale ነው። ትንሹ ቁጥር large scale ነው ማለት ነው። ስለዚህ amount of reductionችን large scaleችን 1 ለ100 ሺህ ነው። small scaleችን ደግሞ 1 ለ200 ሺህ ነው። ስለዚህ denominatorችን 100 ሺህ ሲካፈል 200 ሺህ 1 over 2 ይመጣል ማለት ነው። so amount of reduction is half times the map is reduced 1 over 2 ወይም በአንድ ሁለተኛ ካርታችን ምን አርጓል አንሰዋል ማለት ነው። ሌላኛው አክቲቪቲ ስናይ አክቲቪቲ 1.6 ስናይ enlarge the following map scale as indicated። እንግዲህ እዚህ ማፕ ስኬል enlarge እናደርጋቸው የመጀመሪያው 1 ለስንት ነው? ለ50 ሺህ ነው። 1 ለ50 ሺህ ይሄ 1 ለ50 ሺህ 2 times ሁለት እጥፍ አሳድጉት አለን። ስለዚህ 1 50 ሺኛ ሲባዛ በሁለት እናደርገዋለን ስንት ይሆናል ማለት ነው? 2 over 50 ሺ ይሆናል ማለት ነው። እንግዲህ ይሄ ስንሰራው 2 over 50 ሺ ማለት ስንት ይመጣል ማለት ነው? 1 ለ25 ሺ ይመጣል ማለት ነው። የመጀመሪያው ጥያቄያችን መልስ 1 ለ25 ሺ ይመጣል ማለት ነው። ሁለተኛው መልሳችን 1 ለ 100 ሺህ 4 ታይምስ አሳድጉታለን። 4 ታይምስ ከሆነ ስንት ነው የሚሆነው ማለት ነው? 4 ታይምስ አሳድጉት ካርታው ካለን ምን ድረም እናደርገው ማለት ነው? 1 over 100,000 ሲባዛ በአራት ይሆናል ማለት ነው። በአራት አንደኛ በውስጥ አዋቂነት አንድ ስላለው ማለት ነው። ስንት ይሆናል ማለት ነው? ስኬላችን 4 over 100 ሺህ ይሆናል ማለት ነው። ስለዚህ በአራት 1 በአራት 25 የዚህ ማፕ ስኬል ስንት ነው ማለት ነው? የዚህኛው የቢ 1 ለ25 ሺ ይመጣል ማለት ነው። በዚህ መንገድ እንሰራለን። ስለዚህ ሲ እና ዲ ደግሞ እናንተ ሞክሩት። ቀጣይ ማፕ ዊዝ ስኬል
of 1 to 400,000 is enlarged to 1 to 100,000. How many times the scale is increased? ስለዚህ ምን እናረጋለን? Amount of enlargement እንፈልገው እዚህ ጋር ሁለተኛው ጥያቄ amount of enlargement እኩል ይሆናል ምን እናርግ? Denominator of large scale or small scale? Denominator of small scale ሲካፈል denominator of large scale እናረጋለን። እንግዲህ denominator ከስ እንት ነው? Denominator of small scale 400,000 ሲካፈል ለ100,000 ይሆናል። ስለዚህ መልሳችን እንት ይሆናል ማለት ነው? The map is 4 times ምን ሆነ ማለት ነው? 4 times enlarged ይሆናል ማለት ነው። ስለዚህ ሁለተኛው ጥያቄ 4 times enlarged ይሆናል ማለት ነው። አራት እጥፍ ካርታችን አድርገዋል ማለት ነው። ሶስተኛው reduce the following map scale as indicated. እንግዲህ ስኬሉን reduce አድርጎታለን። ስለዚህ ስኬሉ reduce እናደርግ እንደሆነል 1250 2 times ነው። አሁን ቁጥሩ በጣም ከፍ ማለት አለበት ማለት ነው። ይሄ ስንሰራ 1 over 250000 ሲባዛ በስንት ማለት ነው? 2 times ስላልን 1 over 2 ሁልጊዜ fraction ነው የምናደርገው ብያቸዋለሁ ቅድም። ስለዚህ የዚህ map scale 1 to 500,000 ይሆናል ማለት ነው። ይሄ ምን አርጓል ማለት ነው? ካርታችን ሪዲዩስ አርጓል ማለት ነው። እግጥቀሩትን ቢና ሲ ደግሞ እናንተ ስሩት። አራተኛው a map with a scale of 1 to 25000 is reduced to 1 to 75000 how many times the scale is reduced? ስለዚህ አሁን ምን ሰራ? amount of reduction ነው ማለት amount of reduction እኩል ይሆናል denominator of large scale over denominator of small scale. denominator of large scale አክስ እንት ነው? 25000 ሲካፈል 75000 ስለዚህ በ25 እንግዲህ በ25 አንድ በ25 75000 ለ25 እናካፍለው እንት ይመጣል 3 ስለዚህ ምን ይሆናል ማለት ነው መልሳችን 1 over 3 reduced 1 over 3 times reduced ይሆናል ማለት ነው ካርታችን ስለዚህ ይሄ በቀላሉ ምንሰራበት ሜካኒዝም ነው ስለዚህ 1 over 3 times reduced ሚሆነው የትኛው ነው ማለት ነው ይሄ መልስ የአራተኛው መልስ ይሆናል ማለት ነው የሁለተኛው መልስ ግን ስንት ማለት 4 መጣ ማለት 4 times enlarged ሆነ ማለት ነው። በቀጣይ የምናየው methods of map enlargement and reduction አንድ ካርታ enlarge ወይም reduce እናርግ የምንጠቀማቸው ሁለት አይነት ሜቶዶች አሉ። አንደኛው ሜቶድ square method ይባላል። ስኩዌሮችን በመጠቀም ካርታ የምናሳድግበት ሂደት ሲሆን ሁለተኛው ደግሞ pantograph ይባላል። pantograph is mechanical divisor used for reproducing maps drawing at the same or different scales. እንግዲህ pantograph የሚባል device ወይም መሳሪያ በመጠቀም አንድ ካርታ ማሳደግ ወይንም ማሳነስ እንችላለን ማለት ነው። እንግዲህ ስኩዌር ሜተድ የሚባለው ይሄ ነው ማለት መጀመሪያ ካርታችን ይሄ ነበረ 1 ለ20,000 ከዛ ካርታው ኢላርጅ ሲሆን እንደዚህ ሆነ ማለት ነው። ሞር ዲቴል ኢንፎርሜሽን የሚይዝበት ሂደት ይሄ ስኩዌር ሜተድ ይባላል ማለት ነው። እነዚህ ስኩዌሮች በመጠቀም ካርታ የምናሳድግበት ሂደት ስኩዌር ሜተድ ይባላል። ሁለተኛው ፓንቶግራፍ ነው። ይሄን ዲቫይስ በመጠቀም ይሄን መሳሪያ በመጠቀም ካርታውን የምንሰራበት ሂደት ነው ማለት ነው። ሪዝ drawing instrument to magnify figures tracing or the original figure by moving red pen we can automatically obtain the magnified figure with the pen at the blue point ስለዚህ ይሄን ዲቫይስ በመጠቀም አንድን ካርታ የምናሳድግበት ሂደት ፓንቶግራፍ ይባላል። ስለተከታተላችሁኝ አመሰግናለሁ። ቀጣይ ያለውን ማጠቃለያ እንድትከታተሉ በአክብሮትና በትህትና እጠይቃለሁ። ባይ